የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካችሁን የዕለቱ መሰማት ያለባቸው አሁን አዳዲስ መረጃዎችን ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ ዳ አዲስ ክስተቶችን የምትሰም ይሆናል በቅድሚያም ዋና ዋናዎቹን የኢስራኤል ከተማ በሀማስ በተኮሰው የሮኬት ፍንዳታ መናወጧ ተገልጿዋል ለሳምንት የዘለቀው የእርቅ ስምነት ሊጠናቀቅ በተቃረበት ወቅት በደቡባዊ ኢስራኤል ላይ ከጋዛ ሮኬት ተተኩሰዋል ሲል የእስራኤል ጦር አስታውቀዋል የተተኮሰው ሮኬት ባይረንዶ መውደሙን አይዴፍ ገልጿዋል ጦሩ የአሰብ ጥቃት በጋዛ ላይ ስለመሰንዘሩም እየተዘገበ ይገኛል ይህ በእንዲህ እንዳለ ኳታር ግብፅና አሜሪካን ጨምሮ ዓለም አቀፍ ሸምጋዮች አርብ ሰባት ሰዓት ላይ ጊዜው የሚያበቃውን የጋዛ ስምነት እንዲራዘም እየገፋፉ ነው ተብሏል በሰባተኛ የእርቅ ስምነት በጋዛ ተጨማሪ እስራኤላውያን ታጋቾች ከተፈቱ በኋላ ሰላሳ ፍልስጤማውያን እስረኞች ከእስራኤላውያን እስር ቤቶች ተለቀዋል በሌላ በኩል የ ጥቃት እቅድ ከአንድ ዓመት በፊት ታውቅ ነበር ሲል ኒውዮርክ ታይምስ ዘግበዋል ጥቃቱ በጥም ሰባት ከመካሄዱ ከአንድ አመት በፊት ኢስራኤል በደቡብ ኢስራኤል ላይ ሐማስ ለፈጸመ ወረራ የውጋ እቅድ አግኝታ ነበር ሲል ኒውዮርክ ታይምስ ዘግበዋል ኢስራኤል በጋዝ ላይ በፈጸመችው የቦምብ ጥቃት ከ6000 በላይ ህጻናት ተገድለዋል 250 የሚደርሱ ህጻናት ደግሞ በኢስራኤል እስር ቤቶች ታስረዋል ተብሏል በተመሳሳይ ወጣቱ ፍልስጤማዊ እስር ቤት ተለቆ ከእናቱ ጋር በስሜት ውስጥ ሆኖ ሲገናኝ የሚያሳይ ቪዲዮ በማህበራዊ ሚዲያዎች ላይ ትኩረት አግኝተዋል በአልጀዚራ አረብኛ ኤክስ ላይ የተለጠፈው ቪዲዮ ወጣቱ ፊልስጤማዊ እስረኛ አብዱላህ ያድ ባጊስ አልቡ ከእስራኤል እስር ቤት ከተለቀቀ በኋላ ከእናቱ ጋር ሲገናኝና ሲተቃቀፍ ያሳያል ከጥቅም ሰባት ጀምሮ 3039 ሶስት መቶ ፍልስጤማውያን በተያዘ ዌስት ባንክ ታስረዋል ተብሏል የፍልስጤም እስረኞች ማህበርና የእስረኞች ጉዳይ ኮሚሽን በጋራ ባወጡት መግለጫ የእስራኤል ኃይሎች 3390 ፊልስጤማውያን በተያዘ ዌስት ባንክ ከጋዛ ጥቃት በኋላ ማስራቸውን ገልጸዋል ይበንድ ይያለ እስራኤላውያን ሰፋሪዎች በናብሉስ አቅራቢያ ጥቃት ማረሳቸውን አልጄዚራ ዘግቧል የዜና ወኪል ዋፋ የአካባቢ ነዋሪዎችን በመጥቀስ እንደዘገበው የኢስራኤል ሰፋሪዎች በሰዎች ቤት ላይ ድንጋይ በመወርወር ጉዳት አድርሰዋል እንዲሁም በርካታ ተሽከርካሪዎችን በእሳት አቃጥለዋል ስለ ጉዳቱ ምንም አይነት የተጣራ መረጃ የለም ብለዋል መቀመጫውን በሊባኖስ ያደረገው አልማዲን ቴሌቪዥን ጣቢያ በመንደር ውስጥ የተቃጠለ መኪና ሳይተዋል በዌስት ባንክ የሚገኙ ፍልስጤማውያን የጋዛ ጦርነት ከጀመረበት ጊዜ አንስቶ በእስራኤላውያን ሰፋሪዎች ከፍተኛ ጫናና ወታደራዊ ጥቃት ገጥሟቸዋል ይበንድ እንዳለ መንግስት በኩል ስለ የርቅ ማራዘሚያ ምንም ማሻሻ የለም ተብሏል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጦርነቱ ከጀመረ ወዲህ በአራተኛው የቴልቪቭ ጉዞቸው የእርቅ ስምነት ለማራዘም ጥረት በማድረግ ላይ ናቸው ተብሏል ኢስራኤላውያን አሁን ባለው ስምነት ሁሉንም ሲቪል ሴቶችና ህጻናት ለመልቀቅ እየፈለጉ ነው ሲሉ ቆይተዋል ግን አንዳንድ ውስብስቦች አሉ እና በየቀኑ አዳዲስ ፈተናዎች እየታዩ ነው ብለዋል ስለዚህ ጊዜው ሊጠናቀቅ ከሶስት ሰዓት ያነሰ ጊዜ ቀርተዋል እና አሁንም ከእስራኤላዊያን ምን ማረጋገጫ የለም በማለት ተናግረዋል በዝርዝር ወደምንመለከተው መረጃ ስናልፍ ለሳምንት የዘለቀው የእርቅ ስምነት ሊጠናቀቅ በተቃረበት ወቅት በደቡባዊ እስራኤል ላይ ከጋዛ ሮኬት ተተኩሰዋል ሲል የእስራኤል ጦር አስታውቋል ከጋዛ የተተኮሰውን ሮኬት ማውደሙንም አይዴፍ አረጋግጠዋል በጋዛ አቅራብ ደሚገኝ የእስራኤል ማህበረሰቦች አንድ ሮኬት የተተኮሰ መሆኑን የእስራኤል መከላከያ ኃይል አረጋግጠዋል በሴዶሮትና አካባቢው ላይ ማስጠንቀቂያ ከሰማ በኋላ ጥቃቱ መፈጸሙን ገልጿል የአየር መከላከያ ሮኬቱን እንዳወደመው አስታውቋል በጥቃቱ ስለ ጉዳት የተገለጸ ነገር የለም ሲል ታይምስ ኦፍ ኢስራኤል ዘግቧል ጥቃቱ ለአንድ ሳምንት የሚጠጋ አንጻራዊ መረጋጋትን ይሰብራል ተብሏል ከሲዴሮት በተገኘ ቪዲዮ በከተማ ውስጥ ቀይ ማንቀያ ሮኬት ሳይረን ድምፅ ከሰማ በኋላ ብዙም ሳይቆይ ፍንዳታ ተሰምተዋል ይህም የሮኬት ጥቃት እንዳለ ያሳያል ሲል ታይምስ ዘግቧል ይህን ተከትሎም ኢስራኤል የአየር መከላከያ መሳሪያዎቿን ንቁ አድርጋለች ተብሏል በቀጣይ በጋዝ ላይ የአየር ጥቃት መሰንዘር ልትቀጥል እንደምትችልም ተገልጿዋል ይህ ኢስራኤል ከአንድ ዓመት በፊት የሐማስ የጥቃት እቅድ ታውቅ ነበር ሲል ኒውዮርክ ታይምስ ዘግቧዋል የኢስራኤል ባለስልጣን ታጣቂ ቡድኑ ጥቅም ሰባት ጥቃቱን ከመፈጸሙ ከአንድ ዓመት በፊት የሐማሴ ውጊያ ቅደን የሚገል ሰነድ አግኝተዋል ሲል ኒውዮርክ ታይምስ ጋዜጣ ሐሙ ዘግቧዋል ሰነዶችን ኢሜሎችና ቃለ መጠይቆችን ወደ አርባ የሚጠጋ ሰነት ጥቃት የሚፈጸመበትን ቀን አልጠቀሰም ነገር ግን ሐማስ በጥቅምት ወር በኢስራኤል ግዛት ውስጥ ያካሄደውን ከባድ ወረራ ነጥብ ነጥብ ይዘረዝራል ሲል የተረጎመውን ሰነድ የገመገመው ታይምስ ገልጿል የኢስራኤል ወታ ድራይነስ ባለስልጣናት ባለስልጣት ያቀደውን ለማድረግ በጣም ከባድ እንደሆነ በመገመት እቅዱን ውድቅ አድርገውታል ሲል ታይምስ ዘግቧል የኢስራኤል ባለስልጣት የጅሪቺሆ ግንብ የሚል ስያሜ የሰየመውን ። ይህንን ሰነድ በጋዝ ሰርጥ ዙሪያ ያሉ ምሽጎችን የሚያጭናንቅ የኢስራኤል ከተሞችን የሚቆጣጠርና ቆልፌ ጦር ሰፈሮችን የሚያጠቃ ጥቃ በጥቅም ሰባት ሐማስ እቅዱን በትክክል ተከትሏል ሲልም ታይምስ ገልጿዋል በዕለቱ የሐማስ ታጣቂዎች ከሁለት መቶ የሚበልጡ ታጋጆችን በመውሰድ የተቀናጅ ጥቃት ሰንዝረዋል ከጋዛ ድንበር አቋርጠ ወደ አንድ ሁለት መቶ ሰዎችን ገድለዋል እስራኤል በ1948 ከተመሠረተች ወዲህ ትልቁ ጥቃት ነው ተብሏል ጥቃቱ ትልቅ የእስራኤል ስለላ ውድቀት በስፋት ማሳይቷል በጥቅምት ወር በርካታ ከፍተኛ የመከላከያና የደህንነት ባለስልጣናት ለጥቃቱ መንስኤ ለሆኑት የተሳሳቱ እርምጃዎች ኃላፊነቱን ለመውሰድ ተቃርበው ነበር ተብሏል በዚያ ወር መገባደጃ ላይ የኢስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጸጥታ ኃላፊዎችን በኋላ ላይ በተሰረዘ የማኅበራዊ ሚዲያ ጽሁፍ ላይ ለደረሰው ጥቃት ማስጠንቀቂያ መስጠት አልቻሉም ብለው ከከሰሱ በኋላ ከፍተኛ ህዝብ ትችት ደርሶባቸዋል በተቃራኒ ሁሉም የመከላከያ ባለስልጣናት ሐማስ የተደናቀፈ መሆኑን ገምግመዋል ሲል ኔታንያሁ በወቅቱ ገልጸዋል እንደ ታይም ዘገባ ከሆነ የሐማስ የጥቃት ሰነድ በእስራኤል ወታደራዊና ስለላ መሪዎች መካከል በሰፊው ተሰራይተዋል ነገር ግን ኔታንያሁ ወይንም ሌሎች ከፍተኛ የፖለቲካ መሪዎች ሰነዱን አይተው እንደሆነ ግልጽ አይደለም ብለዋል በሌላ መረጃ የአሜሪካ ባህርል የእስራኤላውያንን መርከብ አግተው የነበሩ ታጣቂዎች በቁጥጥር ስር ውለዋል የአሜሪካ ባህርይል የመን ድንበር አቅራቢያ ከእስራኤል ጋር ግንኙነት ያለውን የጭነት መርከብ አግተው የነበሩ ታጣቂዎች በቁጥጥር ሥር እንዳዋሉ የአሜሪካ ባለሥልጣናት ገልጸዋል ታጣቂዎቹ በጀልባ ሊያመልጡ ቢሞክሩም የአሜሪካ ጦር መርከብ ተከታትሎ ይዟቸዋል የአሜሪካ ማዕከላዊ እዝ እንዳለው ታጣቂዎቹ ከተያዙ በኋላ በየመን የሚገኘው የሁቲ አማጽያን ሁለት ሚሳይል ወደ ጦር መርከቡ ተኩሰዋል የሁቲ አማጽያን ኢስራኤል በጋዛ ሰርጥ ከአማስ ጋር ጦርነት መግባቷን ተከትሎ ጥቃት ለማድረስ ቃል ገብተው እንደነበር ይታወቃል ኢስራኤል ዘመቻ ከጀመረች በኋላ በጋዛ ሰርጥ አስራ አምስት ሺህ ሰዎች ተገድለዋል መካከል አርባ መቶ የሚሆኑ ህጻናት መሆናቸውን በአማስ የሚመራው የጋዛ ጤና ሚኒስቴር ገልጿል የውጤት አማጽ ራሳቸውን በኢራን የሚደገፈው የተቃዋሚዎች ክንፍ አባል አድርገው አውጃዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱ በመጫን የኢትዮ ሚዲያ ቤሰብኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ